ሰላም ሰላም ውድ ተመልካቾቼ እንደምናላችሁልኝ፣ እኔ እግዚአብሔር ይመስገን እንኳን በደህና ቆያችሁልኝ። ዛሬ ደግሞ እንደ ሁሌው በአዲስ ስራ ወደ እናንተ ጋር መጥቻለሁ ማለት ነው። ይህን ያያችሁትን ደረቅ ጥርስ ቆንጆ አብረን የምንሰራ ይሆናል። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ቤተሰብ ሁኑ። ይኸው ለደረቅ ጥርሱ የሚያስፈልገን ግብአት እንደዚህ አዘጋጅቻለሁ ማለት ነው። ስጋውን፣ ጥብስ ቅጠሉን፣ ሽንኩርቱን፣ ነጭ ሽንኩርት፣ ቃሪያ፣ ቆንጆ በርበሬው ማለት ነው አዘጋጅቼ መጥቻለሁኝ። ይኸው አሁን እንደምታዩት ስጋውን ከመአዘጋጀት ጀምራለሁ ማለት ነው። ስጋውን እያዘጋጀሁኝ እቆያለሁ ማለት ነው። እንደዚህ ደረቅ ስለሆነ አድርጌ መጥበስ የፈለግኩትኝ። ስጋውን በጣም ትንንሽና ስስ አላደርገውም። እንደዚህ ወፈር ወፈር አድርጌ ነው ማዘጋጀት የፈለግኩትኝ። እንደዛ ነው ማዘጋጀው ማለት ነው። እሱን እንደዚህ እያዘጋጀው፣ ከዛ በመቀጠል እንደዚህ እንደምታዩት ስጋውን አዘጋጅቼ ጨርሻለሁ ማለት ነው። አሁን በመቀጠል ደግሞ ሽንኩርቱን ወደ ማዘጋጀት ይሄዳለሁ ማለት ነው። ሽንኩርቱን እንደዚህ በቁመቱ ለጥብስ እንደሚሆን በቁመቱ እንዲህ እያረኩኝ አዘጋጀዋለሁኝ። እንደዚህ እየከተፍኩኝ ሽንኩርቶቹን በሙሉ ከትፌ ጨርሰ አዘጋጃለሁ ማለት ነው። እንደምታዩት ይሄ ሽንኩርቱ እንዲያዘጋጅቼ ከጨረስኩኝ በኋላ በመቀጠል ደግሞ እንደዛው ቃሪያውን ደግሞ አዘጋጀዋለሁ። ቃሪያውንም እንደዛው በቁመቱ አድርጌ እንደዚህ ክትፍ አደርገዋለሁ ማለት ነው። ፍሬውን አውጥቼ ፍሬውን ሳልጠቀም ከዛ በመቀጠል ደግሞ እንደዚህ ቃሪያውን ካዘጋጀው ከጨረስኩኝ በኋላ ጥብሱ ላይ ትንሽ ነጭ ሽንኩርት ጣዕሙ እንዲወስድልኝ ስለፈለግኩ ነጭ ሽንኩርት አዘጋጅቻለሁ። ነጭ ሽንኩርቱን እንደዚህ በቁመት እንዲቆረጥ ቆረጥ አረገዋለሁ፣ ከተፍ ከተፍ አረገዋለሁኝ። እሱንም ከተፍ ከተፍ አድርጌ ከጨረስኩኝ በኋላ በመቀጠል ወደ መጥበሻ ጋር ሄዳለሁ ማለት ነው። መጥበሻዬን እንደዚህ እያካልኩኝ ዘይት ጭምር አረግበታለሁኝ። ዘይቱን ጨምሬበት ኦልሬዲ መጥበሻው ትንሽ እየሞቀ ነው፣ ሞቅ እያለ ነው። እንደዚህ በደንብ ሞቅ እንዲል አየውና ቼክ አረገውና በመቀጠል መጥበሻውን እንደተዘጋጀ ሳውቅ ስጋዬን እጨምራለሁ ማለት ነው። ስጋውን ጨምሬ መጥበስ እጀምራለሁኝ። እንደዚህ ቶሎ ቶሎ ገልበጥ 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 አረገዋለሁኝ እያያስኩኝ ማለት ነው። እንደዚህ ዘይት የጨመርኩትን ዘይት እንደዚህ ሌላ ጮማ፣ በጣም ጮማ ያለው ስጋ ካለ በጮማው እንደ ስጋውን ማጣበሻም ይሆናል። እኔ እሱ አጋጣሚ ስላላጋጠመኝ ነው። ያው በቀይ ስጋ ነው እኔ ደረቅ ጥርሱ ልሰራው እየተዘጋጀሁትኝ፣ አጋጣሚ ጮማውን ስላላገኝ። እናንተ ግን ዘይት ያረኩበትን ፋንታ ነጭ ጮማ ስጋ ካጋጠማችሁ ነጩን ጮማ ስጋ መጀመሪያ በማቅለጥና ቅባት እንደሚያወጣ አድርጋችሁ ከዛ በኋላ እሱን እንደ ዘይቱ መጠቀም ይቻላል። እኔ ነጭ ስላልነበረኝ በዘይት ተክቸው ነው ዘይት የተጠቀምኩትኝ። እሱን እንደዚህ እያደረግኩኝ እያለ ስጋውን እየተጠበሰ እንዳለ በጣም ስጋው ድርቅ ከማለቱ ፊት ኮረሪማ እንደዚህ ትንሽ ጨምሬያለሁ። ቀጥዬ ደግሞ እንደዚህ ቆንጆ በርበሬ ጨመርኩበትኝ። አብሮ ስጋው እርጥበቱን ሳያጣ በጣም ጣዕሙን እንዲወስድልን ማለት ነው፣ እንዲወስድልኝ ማለት ነው። ከዛ በመቀጠል እሱን በደንብ አድርጌ ካዋሃድኩት በኋላ ቀጥዬ እንደዛው ደግሞ ቅድም ያዘጋጀሁትን ነጭ ሽንኩርት እንደዚሁ እርጥቡ ስጋውንም ሳያጣው የነጭ ሽንኩርቱን ጣዕም ትንሽ እንዲወስድ የተወሰነ ፍሬ ጨምሬበታለሁ ከእሱ ጋር አብሮ እየተዋሃደ እንዲጠበስ ማለት ነው። በመቀጠል ደግሞ እንደዛው ስጋው ሳይደርቅ ጨውንም ጭምር አረግበታለሁ። ጨቡም አብሮ ባለው በስጋው እርጥበት እንዲዋሃድ ማለት ነው። ጨቡ ከስጋው ጋር እንደዚህ እያደረግኩኝ አብሬ አዋህዳቸዋለሁ። እንደዚህ ገልበጥ ገልበጥ አደርገዋለሁ ማለት ነው። እንደዚህ ስጋው እየደረቀ ነው። ስጋው ደረቅ ሲል ደግሞ እንደዚህ ሽንኩርቱንም የቀይ ሽንኩርቱን ጣዕም ደግሞ የተወሰነ እንዲወስድ የተወሰነች ሽንኩርት እንዲጨምር አረግበታለሁ። ብዙ አይደለም የተወሰነ ማለት ነው። ከዛ ነጭ ሽንኩርት ኦሬዲ ምንም አይሰራልኝም። ኦሬዲ አገልግሎቱን ሰጥቷል። ጣዕሙን ምናምን ጨንትን ብሏል፣ አገልግሏል። አሁን ምንም ስለማይሰራልኝ ከውስጥ እንደዚህ አድርጌ አውጠዋለሁኝ ማለት ነው፣ ነጭ ሽንኩርቱን። ከዛ የጥብስ ቅጠሉንም እንደዛ ጨምርና ደግሞ የጥብስ ቅጠሉንም ጣዕም መዓዛውን ሽታውን እንዲወስድ ውስጡ እንዲጨምር አድርጌ ከጥብሱ ጋር አብሬ ገልበጥ ገልበጥ አረገዋለሁኝ። በደንብ ደረቅ እያለ ነው ስጋው፣ ደረቅ ጥብሱ ድርቅ እያለ ነው፣ ቆንጆ እየሆነ ነው። ከዛ እሱ እንደዚህ ገልበጥ እያደረግኩት እያለ በመቀጠል ቃሪያ እንደዚህ ጨምርበታለሁ። የቃሪያውንም ጣም የተወሰነ እንዲወስድ ማለት ነው።
የቃሪያውንም ጣዕም እየወሰደ እንዲሄድ። ከዛ በመቀጠል ደግሞ እንደዚህ የተወሰነ ቂቤ ጨምርበታለሁ። ቆንጆ ነው ቂቤ፣ ጥሩ ያደርግልናል። ቂቤውን ጭምር አደርግበትና ከቂቤው ጋር ደግሞ አብሬ ደግሞ አዋህደዋለሁኝ። በጣም ቆንጆ ነው ሽታው፣ ጥሩ ነው የሆነ የገቡት ቅመሞች። እንደገና በመጨረሻ ቂቤው ሲገባበት በጣም ቆንጆ የሆነ ሽታ ነው የሰጠው። ቃሪያው የሆኑ ልዩ የሆነ ደረቅ ጥብስ ነው የሆነው። በጣም ቆንጆ ነው። አሁን በመቀጠል ደግሞ ኦሬዲ ደርሷል። ስለደረሰ በሸክላ ላይ ነው ላቀርበው የፈለግኩት ይሄንን ደረቅ ጥብስ። እሱን በሸክላ ላይ አድርጌ ሸክላዬን አጸዳና አደራርቀውና በመቀጠል ውስጧ ትንሽ አንድ ከሰል እንዴት ትንሽ የሳት አቀጣጥ የውስጧ ጨምሬባታለሁኝ። እሱን አድርጌ በመቀጠል ወደ እንደዚህ ከሰል ጨምሬባታለሁ ውስጧ። አሁን ሞቅ እንዲለው ማለት ነው፣ እየሞቀው እንዲሄድ ቅቤ ስላረኩበት ስጋውም ደግሞ ቅዝቅዝ እንዳይል እዛ ላይ ሳቀርበው እንዲ ሞቅ እንዳለች እንድትበላ ማለት ነው። እሱን ወደ ማቅረቢያው ላይ እጨምረዋለሁ ማለት ነው። ጥብሱን እንደዚህ እያደረግኩኝ ወደዛ ገልበጥ አረገዋለሁ፣ ጨምረዋለሁኝ ማለት ነው። ቅጠሉን እንደዚህ አውጠዋለሁኝ። ኦልሬዲ ጨርሷል። እሱን ካደረግኩ በኋላ በመቀጠል እላው ላይ ደግሞ እንደዚህ ሽንኩርት ጨምርበታለሁኝ፣ ዲኮር አረገዋለሁኝ። ለአይን ደስ እንዲ ደግሞ የሚፈልግ ሞቅ እያለ ነው፣ ገና በደንብ አልሞቀም። እሳቷ ሞቅ እያደረገቻት ነው፣ ሴራሚክ እንትኗን ሸክሏን ማለት ነው። ቆይስ በደንብ መልሼ ጨመርኳትኝ። እሳት አላት የላትም የቼክ ለማድረግ ፈልጌ ነው። ሞቅቷን ሲለው ይኸው እንደምታዩት እንደዚህ በሽንኩርቱን ጨመር ጨመር እያደረግኩኝ አሳምረዋለሁ ማለት ነው። በመቀጠል ደግሞ እንደዚሁ ደግሞ ቃሪያውን የሚያዘጋጀውትንም ቃሪያ እሱንም ጠብጠብ አረግበታለሁ። ይኸው በእንጀራና በዳቦ በስናፍጭና በአዋዜ አድርጌ እንደዚህ ቆንጆ አድርጌ አቅርቤዋለሁ። ደረቅ ጥብሱን በጣም ሲያዩት ደስ ይላል። ሁሌ እንደምላችሁ አይን ነው የሚበላው። በጣም ቆንጆ ነው ደረቅ ጥብሱ። ጥሩ ሆኖ ኦሬዲ ሞቅ ብሏል። ሸክላው እየሞቀ ነው ያለው በእንትኗ ሞቅ ብሏል። በቃ ማለት በጣም ሳይሆን አትሊስት ሸክላውን አሞቆታል። ስጋውን ማያቀዘቅዘው ይኸው። እስቲ ልቅመሰው። በጣም ነው የሚጣፍጠው። በጣም ቆንጆ ነው። ልዩ ነው። በጣም ልዩ ነው። ከሽንኩርቱም ከቃሪያውም እያደረግን ከስጋው ጋር ግተን በጣም ደስ ነው የሚለው። በጣም ነው የሚጣፍጠው። እያደረግን ልዩ ነው። በጣም ይጣፍጣል። በዚህ መልክ አድርጌ እንደዚህ ቆንጆ አድርጌ ሰርቼዋለሁ፣ ደረቅ ጥብስ ማለት ነው። ይኸው እንደምታዩት ቆንጆ ጥብስ ነው። ደግሞ ለቻናሉ አዲስ ከሆናችሁ ቻናሉን ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰቡን ብዬ ላለው ደግፉት ቻናሉን ብዬ ይላለሁኝ። ደግሞ በሌላ በአዲስ ቪዲዮ ወደ እናንተ ጋር እስከምመጣ ድረስ በያላችሁበት ሰላም ቆዩልኝ፣ ሰላም ሁኑልኝ ብዬ ይላለሁኝ። ደግሞ ሰብስክራይብ ያደረጋችሁ የምታበረታቱኝን ልባዊ ምስጋናዬን አቀርባለሁኝ። ቀናችሁ ይባረክ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ ባይ